ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? ፍጹም አስፋው። ይህ አርቲስት ማን ነው? ሰላዊት ፍቅሬ። ይህ አርቲስት ማን ናት? ሮማና የለ። ይህ አርቲስት ማን ናት? ይህ አርቲስት ማን ነው? ሰለሞን ታሼ ጋጋ። ይህ አርቲስት ማን ነው? ናትናኤል ግርማ። ይህ አርቲስት ማን ነው? ስንታየው አረጋ። ይህች አርቲስት ማን ናት? ራሄል ግርማ። ይህ አርቲስት ማን ነው? ባለም ታምራት። ይህ አርቲስት ማን ነው? ካትክ ነጋሽ። ይህ አርቲስት ማን ነው? አንድሬ ሳስናከው። ይህ አርቲስት ማን ነው? ታሪያስ መስፍን። ይህች አርቲስት ማን ናት? ገሊላ አርሶም። ይህች አርቲስት ማን ናት? ትዕግስት ግርማ። ይህ አርቲስት ማን ነው? ቴድሮስ ጋሻው በዛ። ይህች አርቲስት ማን ናት? ዮናዳ ወርቁ። ይህች አርቲስት ማን ናት? ማክዳ ኃይሌ። ይህች አርቲስት ማን ናት? ሰደይ መስፍን። ይህች አርቲስት ማን ናት? ይህ አርቲስት ማን ነው? ካሌብ ዋለሌ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።